ተነስተልኝ አዲስ ወጥ ተከታታዮች እንኳን ለፋሲካ በዓል አደረሳችሁ ይያልን። በጣም ያሳዝን ዜና አለ። ባንድ ወቅት ፕሬዝዳንታችን የነበሩት ዶክተር ነጋሶ ጊዳዳ በዛሬው ዕለት ህይወታቸው አልፏል። እርግጥ ነው አመግዚው አመት ባል ነው እንደ አይነት ዜናዎች መናገር አልነበረብንም። ነገር ግን ያው ትንሽ ስላስደነገጠ ነው። ዶክተር ነጋሶ ጊዳዳ እንደምታስተውሱት በአቶ መለስ ዘመን ፕሬዝዳንት ሆኖ የኢትዮጵያ ፕሬዝዳንት ሆኖ አገሪቷን ሲመሩ ነበር። እንዶም ዶክተር ነጋሶ ጊዳዳ የሚታወቁበት አንደኛው ባህሪያቸው ለመጀመሪያ ጊዜ በፍቃዳቸው ስልጣን የለቀቁ የመጀመሪያው ማለት ይችላል ፕሬዝዳንት ናቸው። በዛ ምክንያት መስከ መጻፍ እስከ ማዞር ድረስ ደህንነት ውስጥ ገብቶ የነበሩ ለእውነት የቆሙ ሰው ናቸው። እንደ ተቸግረው እኔ ማስተዋወሰው አዲስ አበባ ላይ የተለያዩ መጻፎች በየክትፎ ቤቱ እየዞሩ ይሸጡ የነበሩ ሰው ናቸው። ለእውነት ብለው ነው እንግዲህ አቶ መለስም በተደጋጋሚ ጉልበቱን እሳቸው ላይ ሳይቶ ጭራሹኑ ኢቭን ከፕሬዝዳንትነታቸው ከተነሱ በኋላ እንኳን እንዳይጠቀሙ በተለያዩ መንገድ ምንም አይነት አግልግሎት እንዳያገኙ ተደርገዋል። በጣም ለረጅም ጊዜ በችግር ኖረዋል እና በመጨረሻም የአቶ ለማ መገርሳ መምጣት ኦሮሚያ ላይ እንደምታስተውሱት በክብር ጠርቶ ጨፌ ኦሮሚያ ላይ ሸልሟቸዋል እና እንማስተውሰው እንደውም ለዶክተር ነገሶ ጊዳዳ ለመጀመሪያ ጊዜ መኪና የሰጠ በክብር ጠርቶ ጨፌ ኦሮሚያ ላይ ያደረጉትን ነገር ያመሰገነው የለማና የለማ አመራር ነው። በዘመነ መለስ እንደ ውሻ ተባረው ለእውነት ስለቆሙ በየመንገዱ ሰው የረዳቸው ከ20 በላይ ክኒን እየዋጡ ተቸግረው ለብዙ አመት ማቀው ለእውነት ሲሉ ነው ይሄን ሁሉ ነገር ያደረጉት ዶክተር ነጋሶ ጊዳዳ። እንግዲህ ዛሬ በደረሰ መረጃ መሰረት ህይወታቸው አልፏል። ክብር ለእውነት ተናጋሪዎች ይሁን። እኛም ዶክተር ነጋሶ ጊዳዳን እውነት ለኦሮሞ ህዝብ ላደረጉት ለኢትዮጵያ ህዝብ ላደረጉት ምን ጊዜ እናስታውሳቸዋለን። በተለይ ደግሞ ለእውነት ቆመው ስለታገሉ ከቅጥፈት ከውሸት ነጻነት ይሻላል ብለው በደህነት ስለማቀቁ ስለእውነት ሲሉ ስለማቀቁ እና ለዚች ሀገር ለሰሩት ውለታ ምን ጊዜም ቢሆን እናመሰግናቸዋለን። ሰው የተለያየ ነገር ሊል ይችላል። ነገር ግን ለእውነት ሲሉ ነው ኦልሞስት ጎዳና የወጡት ማለት እንችላለን። የደረሰባቸውን ችግር ያንዳንዱ ኢትዮጵያዊ በተለይ ፖለቲካውን የሚከታተል ያቃል እና እኚህ ታላቅ ሰው ዛሬ ህይወታቸው አልፏል። ሁሉ ጊዜም እውነትን ስናስተውስ እሳቸውን እናስተውሳለን። ለእውነት ነው የደህዩት። ለእውነት ነው ከኢህአዴግ የተባረሩት። እውነት ስለተናገሩ ነው ስላላጎነበሱ በኦሮሞ ህዝብ ላይ በደል ይደርሳል ወይ ደግሞ በኦሮሞ ስም እየነገዱ ከነበሩት ሰዎች ጋር ባለመስማማት ለእውነት ሲሉ ነው ያውሉ በደል የደረሰባቸው። በዚህ ምክንያት ዶክተር ነጋሶ ጊዳዳ ክችን ዓለም በሞት ተለይቷል። ዛሬ በጣም ያሳዝናል እውነት በዚህ ቀን መሞታቸው። ዶክተር ነጋሶ እንደምታስተውሉት ከ1987 ጀምሮ ሀገራቸው ለአመታት ለፕሬዝዳንትነት መርተዋል። ከዛም በኋላ ደግሞ ያው እንደሚታወቀው እኔ አልፈልግም ከዚህ በላይ እንደዚህ መዋሸት አልፈልግም ብሎ ከወጡ በኋላ አቶ መለስ እና የመለስ ረዝራዦች በየቦታው ሲሰድቧቸው ሲያንጓጥጧቸው ለብዙ አመታት በአዲስ አበባ ጎዳናዎች ላይ መሳለቂያ ሆነው ዘልቅ ለብዙ አመታት ቆይተው ነበር። ነገር ግን ለእውነት ነው ይሄን ሁሉ ነገር የከፈሉት። እነሆነት የእውነት አምላክ ደግሞ ህይወታቸውን በገነት ያኖራ ዘንድ በአዲስ አበባ ስም እንጠይቃለን ወይ ደግሞ እንጸልያለን። ዶክተር ነጋሶ ጊዳዳ ላደረጉት ለዚች ሀገር ለከፈሉት ሁሉ ምስጋና ይገባቸዋል። ሬስት ኢን ፒስ እንላለን። አዝኛለሁ በጣም ይሄንን ነገር ንንገራችሁ ብለን ነው። በድጋሚ መልካም ፋሲካ ለሁላችሁም ይሁን። ነፍስ ይማር። ለዶክተር ነጋሶ ቤተሰቦች መጽናናትን ይስጥልን። ተስፋዬ ነው ጠቅላይ ሚኒስትር አብይ አህመድ የሚገባቸውን የቀብር ስነ ስርዓት ይፈጽምላቸዋል ብዬ ባለሙሉ ተስፋ ነኝ ተስፋ አድርጋለሁኝ። ነፍስ ይማር ጋሽ ነጋሶ ጊዳዳ ላለው በድጋሚ መልካም ጊዜ ለሁላችሁ መልካም አመት ባል በድጋሚ ቻው።